سلام تنستلين تودداتشو يا غري تلفزيون تكاتاتيو تشند من كويتا تشال ها غري زينا تشين جمرال سامسونج لوزينو تشون يا كرب كون يا برياتشو كويتا يا مادر غنو يا مي هونو كراميو دمنا درغو رسا غودا تشين نشاغرالن يا كتمانا مسرت المات منيستر مسرت المات غنباتاو تشين بماك اناجت رغد مسرات ينبربتن سراو تشين دال سرا تتقوم با غنباتاو قنجتاوي اسرار لاي منم عينت تغبارات عالم ملكتون يا منغست وچ استدادرنا قطتر قوامي كوميتي استاوك ተጨማሪያለን በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በቀድሞ የተቀናጀ መሰረተ ልማት ግንባታ ዝርጋታና ሌሎች ዝርዝር ጉዳዮች ላይ በፌደራል ዋና ኦዲተር መስሪያ ቤት በቀረበለት የ2013-14 የክዋኔ ኦዲት ግኝት ላይ ተወያይቷል። በውይይቱ ተቋሙ በኦዲት ግኝቱ የተቀመጡለትን ክፍተቶች ለማረም ቃል ቢገባም እስካሁን የሚታይ ስራ እንዳላከናወነ ተነስተዋል። ይህ ተቋም በህግ የተሰጠውን ስልጣን እንዲሰራ የተቋቋመበትን አላማዎችን ፋንኮር ፋንክሽንስ መወጣት ካልቻለ ምንድነው የመስራ ቤቱ መቋቋም ጥቅሙ ነው? ለህዝቡ የሚሰጠው ጥቅምታ ምንድነው? እሱ አጠቃላይ በሀገሪቱ የሚሰሩ የመሰረተ ልማቶችን የማቀናጀት ከአጠቃላይ የአስር አመት የሀገሪቱ እቅድ ጋር እንዲጣጣሙ ማድረግ ለማህበረሰቡ ተገቢ የሆነ ትሩፋት መስጠት እንዲችሉ የማድረግ ወጭን የሚቀንስ ስራ እንዲሰራ ይተበቃል። ግን ርስፈርስም የመቀናጀት ተቋሙ ከራሱ ጋር ራሱ የመናበብና የመቀናጀት ችግር ያለበት ነው የሚመስለው። የመሰረተ ልማት ተቋማትን አስተባብሮ ለመስራት እንቅፋት የሆነው ሀገራዊ ማስተር ፕላን አለመኖር መሆኑን ያነሱት የከተማና መሰረተ ልማት ሚኒስተር ዴኤታ አቶ ወንደሙ ሲታም ይህንን ክፍተት ለመሙላት የክልሎችና ከተማ አስተዳደሮችን ማስተር ፕላን እየተሰራ መሆኑን ተናግረዋል። ስፔሻል ፕላኑ እየተዘጋጀ ነው ያለው አይ ቲንክ በውሉ መሰረት ፕሮፐርሊ እየሄደ ነው። ሞስት ላይክሊ በዚህ አመት መጨረሻ ላይ ይሄ ሪጅናል ስፔሻል ዝግጅት ይጠናቀቃል። ሪጅናል ስፔሻል ዝግጅት ተጠናቋል ማለት ሶ ቀጣይ የመሰረተ ልማት ማስተር ፕላን ለማዘጋጀት መነሻ የሚሆን የልማት ኮሪደሮችን ለይታ መረጃ ይዝልናል ማለት ነው። መሰረተ ልማቶችን አቀናጅቶ ከመስራት ባለፈም በተቋሙ ለሚሰሩ የመንገድ ፕሮጀክቶች ተቋማት ካሳ ተከፍሏቸው መሰረተ ልማቶቻቸውን ያነሱ አለመሆኑ ለተቋሙ ተጨማሪ ወጪ ምክንያት እየሆኑ ይገኛሉም ብለዋል። ከዚህም ባሻገር እነዚህ መሰረተ ልማት አቅራቢ ተቋማት ያንዳንዶቹ በተለይም በከተሞች አካባቢና በክልሎች አካባቢ ያሉ መሰረተ ልማት አቅራቢ ተቋማት የሚያቀርባቸው የካሳ ግምት ክፍያዎች በጣም የተጋነኑ ናቸው። አንዳንዱ እንደው 300 ሜትር አንሳት ብሎ the whole project የሚያሰራ የሚመስል ወጪም የሚጠየቅ አይነት ኢንተንት አለ። በዛ ሂደት ውስጥ ይሄንን የካሳ ግምት እንዲያስተካክሉ back and forth ምልስ በሚኖርበት ጊዜ ይሄ የካሳ ጉዳይ ተገቢ ምላሽ ሳያገኝ የሚቆይበት አይነት ሁኔታ አለ። ተከፍሏቸው መሰረተ ልማቱን በወቅቱ ማያነሷል። ከዚህም በተጨማሪ በመሰረተ ልማት አልሚ ተቋማት ከዚህ ቀደም የተሰሩ የልማት ስራዎች በተለይ ከመሬት በታች ተቀብረው የሚገኙት ተመዝግበው አለመቀመጣቸው ተቋሙ የሚጠበቅበትን ለማድረግ ሳንካ ሆኖብኛልም ብሏል። ቋሚ ኮሚቴውም ተቋሙ ከሚያነሳቸው ምክንያቶች ወጥቶ ወደ ተጨባጭ ስራ ሊገባ ይገባልም ብሏል። ከዚህ በተጨማሪ ደንብና መመሪያዎችን ማዘጋጀት ቀዳሚ ስራው ሊሆን ይገባልም ተብሏል። የከተሞችን ማስተር ፕላን መሰረት ያደረገ የተቀናጀ የመሰረተ ልማት ግንባታና ዝርጋታ አስገዳጅ የህግ ማዕቀፍ ሊዘጋጅ ይገባል። ይሄን ተላልፎ ሌላ እንትን ሚልካለ ተጠያቂነትን ለማስፈን ያመቻል። ሚኒስተር መስሪያ ቤቱ ያቀረቡበት ጥያቄዎች አግባብ መሆናቸውን አንስቶም የተነሱትን ሐሳቦች ወደ ተግባር ለመለወጥ እንደሚሰራ ማስተውቋል። በኢትዮጵያ የስጋዳዊ በሽታ ላይ ያለው የተሳታ መለካከት በሽታውን ለመቀነስ የሚደረገውን ጥረት እየፈተነው መሆኑ ተገለጸ። ይህ የተባለው የዓለም አቀፍ የስጋዳዊ ቀን በተከበረበት መድረክ ላይ ነው። ዮሴፍ ከበደ ተጨማሪ አለው። Infectious disease. It can appear in any country regardless of the climate. The disease is treatable and can be cured through medication. የስጋዳዊ በሽታ ማይክሮባክቴሪየም ሊፕሬ በተሰኘ ባክቴሪያ የሚመጣ ሲሆን በአፋጣኝ ህክምና ካላገኘ ነርቭንና ቆዳን በማጥቃት ለአካል ጉዳት የሚዳርግ በሽታ ነው። በሽታው በዓለም አቀፍ ደረጃ በየአመቱ ጥር 22 ቀን ታስቦ የሚውል ሲሆን ዘንድሮም በሀገራችን ለ24ኛ ጊዜ የስጋዳዊ በሽታን አንዘንገው በሚል መሪ ቃል ተከብሮ ውሏል። በሀገራችን አሁናዊ የበሽታው ስርጭት ምን ይመስላል ስንል የጠየቅናቸው የስጋዳዊ ተጠቂዎች ማህበር ስራ አስኪያጅ አቶ ተስፋዬ ታደሰ በሽታው በመቀነስ ላይ ቢገኝም የግንዛቤ ጥረት ግን ፈተና ሆኖ ቀጠሉን ነግረውናል። ኤምዲቲ የሚባለው ወይም ይሄ ጣምራ መድኃኒት የሚባለው ከተገኘ ወዲህ የስጋ ደዌ ቁጥር እየቀነሰ መጥቷል።
ከዚያ በፊት በአመት ውስጥ ከ60 እስከ 70000 ሰዎች በየአመቱ ይጠቁ የነበረበት ሁኔታ አለ። በአሁን ሰዓት ግን ከ4000 እስከ 5000 ሰው እየተጠቃ ያለበት ሁኔታ ነው። እንግዲህ ያው ስቲል ምክንያቱም ከስጋደዌ ጋር ተያይዞ ያለው ነገር የግንዛቤ እጥረት አለ። ሰዎች በስጋደዌ ተያዙ ማለት ያምላክ ቁጣ ተደርጎ ይታሰባል፣ በዘር የሚተላለፍ ተደርጎ የሚታሰባል። ህክምና የሌለው አድርገው ስለሚያስቡት ወደ ህክምናው ባለመሄድ ብቻ በተፈጠረች ክፍተት አካል ጉዳተኞች ይሆናሉ አውቶማቲክሊ። ከገነዛብ የጥረት የተነሳ የስጋደዌ ተጠቂዎች ላይ መድሎና መገለል እየደረሰ ይገኛል ያሉት የአዲስ አበባ ሴቶች ህጻናትና ማህበራዊ ቢሮ ኃላፊ ዶክተር ሃኔሽ ንጉስ ቀኖን ከማክበር ባለፈም ግንዛቤ የማስጨበጥ ስራ ላይ ትኩረት ተሰጥቶ እንደሚሰራም ጠቁመዋል። የስጋደዌ ተጠቂዎች ላይ የሚደርሰው መድሎና መገለል በዋነኝነት ከግንዛቤ ማነስ የሚመጣ ችግር እንደሆነ ግልጽ ነው። በዚህም በየአመቱ የስጋደዌ ተጠቂዎች ቀን በሀገር አቀፍ ደረጃ ስናከብር እነዚህን ችግሮች ለመቀነስ ብሎም ለማስወገድ የሚያስችሉ የግንዛቤ ማስጨበጫ የንቅናቄ መድረኮች ይካሄዳሉ ማለት ነው። ከበዓሉ ባሻገር በጣም የምናተኩርበት ግንዛቤው ተጨብጧል ወይ፣ ምክንያቱም የተለየ በሽታ እንደሆነ ተደርጎ በዚህ ተጠቂ የሆኑትን የማህበረሰብ ክፍሎችን በቤት ውስጥ ታሽገው የሚገባውን ሕክምና እንዳያገኙ እየተደረገ ስለቆየ የግንዛቤ ማስጨበጥ ዋነኛው ዓላማችን ነው ማለት ነው። ይህ በሽታ በሁሉም የሀገሪቱ ክፍል እንደሚገኝ የገለጹት በጤና ሚኒስቴር የበሽታዎች መቆጣጠር ዴስክ ኃላፊ አቶ ታዬ ለታ የበሽታውን የመሰራጨት አቅም ዜሮ ለማድረግ የተለያዩ ስራዎች እየተሰሩ መሆኑን ተናግረዋል። የዓለም ጤና ድርጅትም ያስቀመጠው በ2030 ላይ ይህን የስጋደዌ ከየሀገራቶቹ ለማስወገድ ወይም ደግሞ ዜሮ ለማድረስ እየተሰራ ነው ያለው። እንደ ሀገራችንም እኛም የራሳችን የቻለ ከህዝባችን ጋርና በሀገሪቱ ጂኦግራፊካል አቀማመጥ ጋር በምስማማ መልኩ አስቀምጠን ይህን የስጋደዌ ከማህበረሰብ ውስጥ ለማስወጣት የተለያዩ ስራዎች ታቅዶ እየተሰሩ ይገኛል። ከዚህ ውስጥ ለምሳሌ በ2014 ዘንድሮም ጨምሮ እየሰራን ያለ ነው። ቤት ለቤት ዘመቻ ጭምር ይዘን እየሰራን እንገኛለን። የስጋደዌ በሽታ የመተላለፍ አቅሙ ዝቅተኛ ቢሆንም ታማሚው መድኃኒት ካልወሰደ የበሽታ መከላከል አቅሙ ደካማ ለሆነ ሰው የመተላለፍ እድል እንደሚኖረው በመድረኩ ተጠቁሟል። ህብረተሰቡም በበሽታው የተጠቃን ሰው ማግለል በማቆም ተገቢውን እንክብካቤ እንዲያደርግም ጥሪ ቀርቧል። የአፍሪካ ሀገራት እርስ በእርስ ተሳስረው የተቀላጠፈ የንግድ ስርዓት ያደርጉበታል የተባለው የአፍሪካ ነጻ የንግድ ቀጠና ላይ ስጋት እንዳላቸው የንግድ ባለሙያዎችና ምሁራን ይገልጻሉ። ዜጎች በነጻነት በየሀገራቱ እየተንቀሳቀሱ የክህሎት ልውውጥ እንዲያደርጉና የአምራች ሰው ኃይል ክፍተትን እንዲሞሉ የሚያደርገውን ስምምነት ተፈጻሚ ከማድረግ ረገድ ግን ከፍ ያለ ዳተኝነት አይተናል ሲሉም ነው የዘርፉ ተዋንያን የሚናገሩት። ሙሉጌታ በላይ ተጨማሪ ያለው። የአፍሪካ ነጻ የንግድ ቀጠና በሀገሪቱ ያለውን ዝቅተኛ የንግድ ትስስር የሚያጠናክርና አፍሪካውያን ሀገራት እርስ በርሳቸው የንግድ ልውውጥ እንዲያጎለብቱ የሚረዳ ፕሮጀክት ነው። አህጉራዊው ነጻ የንግድ ቀጠና በ2013 ዓ.ም በተወሰነ መንገድ እንደተጀመረ ነው መረጃዎች የሚያመላክቱት። ከ55 የአፍሪካ ህብረት አባል ሀገራት ውስጥ ኢትዮጵያን ጨምሮ 54ቱ በዚህ የንግድ ሀሳብ ተስማምተው ፊርማቸውን አኑረዋል። ይሁን እንጂ በዚህ የንግድ ቀጠና ላይ በአንድ ጉዳይ ላይ ስጋት እንዳደረባቸው የንግድ ባለሙያዎች፣ በዘርፉ ያሉ ኃላፊዎችና ምሁራን ተናግረዋል። ይህ ፕሮጀክት እውን እንዲሆን ሀገራቱ ከተስማሙበት ፕሮቶኮል አንዱ ዜጎች በነጻነት በየሀገራቱ እየተንቀሳቀሱ የክህሎት ልውውጥ እንዲያደርጉና የአምራች የሰው ኃይል ክፍተትን እንዲሞሉ የሚል ይገኝበታል። ይህ ስምምነት ተፈጻሚ ከማድረግ ረገድ ግን ከፍ ያለ ዳተኝነት አይተናል ሲሉ ነው የዘርፉ ተዋናያን የተናገሩት። በእርግጥ የአፍሪካ ነጻ የንግድ ቀጠና ከያዛቸው በርካታ ፕሮቶኮሎች ወይም የስምምነት አንኳር ነጥቦች ውስጥ አንዱ በሆነው የሰራተኞች ነጻ የሆነ ዝውውር እንዲኖር በሚለው ሐሳብ የተስማሙት 44 ሀገራት ናቸው። ይህን ስምምነት ታዲያ እስካሁን ያጸደቁት ግን 4 ሀገራት ሲሆኑ አረባዎቹ ችላ ብለውታል ነው የተባለው። ይህም ታዲያ የሀገሪቱ ዜጎች እንደፈለጉ ተንቀሳቅሰው ስራቸውን እንዲያከናውኑ ተስፋ የተጣለበትን ዓላማ እንዳይሳካ ያደርጋል የሚል ስጋትን ጭሯል። በተያዘው ወር ለሶስት ቀናት በጋና በተካሄደውና የአፍሪካ ብልጽግና ላይ ባተኮረው ውይይት ላይ ሀገራቱ ስምምነቱን በሚሆንበት ሂደት ላይ እንዲፋጠን ተጠይቋል። የጋና ፕሬዝዳንት ናኑ አኮፋዶ በመድረኩ ባደረጉት ንግግር ይህ የጋራ ዓላማ እውን እንዲሆን አጽንኦት ሰጥተዋል።
to accomplish this shared objective. ይህን የጋራ ዓላማችንን ለማሳካት አፍሪካ ፖለቲካና የንግድ ተዋንያን እንዲሁም ሌሎች ዋነኛ ባለድርሻ አካላት በአፍሪካ ነጻ የንግድ ቀጠና የቀረቡ ድሎችን በጽኑ ለተጠቀሙ ይገባል። በመገን በኢንዱስትሪ እንዲሁም በአገልግሎት ዘርፎች የአፍሪካን የንግድ ስርዓት ለማጎልበት የነጻ የንግድ ቀጠናውን እድል ለተጠቀሙ ይገባል። Industrial products and services in order to enhance productive capacity ዜጎች ካንድ አፍሪካዊት ሀገር ወደ ሌላ ለመንቀሳቀስ ቢፈልጉ ረጅሙ ጣውረድና ሂደት ማለፍ ይጠበቅባቸዋል። ይህን ሂደት በሚያቀርለው ፕሮቶኮል ዜጎች በነጻነት መንቀሳቀስ ስለሚችሉ የክህሎት ክፍተትን መሙላት ይቻላል። ነገር ግን በአጠቃላይ በአሁን ወቅት ከአጠቃላይ የሀገሪቱ ግብይት 15% ብቻ እርስ በርስ በአገሮች መካከል እንደሚደረግ ነው መረጃዎች የሚያሳዩት። አጀንዳ 2063 የአፍሪካ የልማት ማዕቀፍ ውስጥ ዋና ፕሮጀክት ነው ከሚባሉት ውስጥ አንዱ በሆነው የአፍሪካ የነጻ ንግድ ቀጠና ላይ ፊርማዋን ያላኖረች ብቻኛ ሀገር ብትኖር ኤርትራ ብቻ ናት።